እንዴት ናችሁ ተማሪዎች? ዛሬ የ8ኛ ክፍል ፊዚክስ ምዕራፍ 3 በሁለት ክፍል ነው የምናየው። ክፍል 1 እና ክፍል 2 ይኖረናል። በክፍል 1 ስለ ግፊት ምንነት፣ የግፊት አሃድ እና የአየር ግፊትን እናያለን። ከዛ በክፍል 2 ደግሞ የአትሞስፌር ግፊትን እንዴት ነው የምንለካው የሚለውን እናያለን። ስለዚህ ዛሬ ግፊት ከሚለው ከክፍል 1 እንጀምራለን። ቻናላችንን ሰብስክራይብ ማድረግ፣ ቪዲዮዎቹን ላይክ ሼር ማድረጋችሁን እንዳትረሱ፣ እንዲሁም ጥያቄዎች አስተያየቶች ካላችሁ ኮሜንት ላይ መጻፋችሁን እንዳትረሱ። እሺ፣ እንዴት ናችሁ ተማሪዎች? እኔ መምህር ቴዎድሮስ ግዛው ነኝ። ዛሬ የ8ኛ ክፍል ፊዚክስ ምዕራፍ 3 ስለ ግፊት እናያለን። ስለዚህ ይሄንን ምዕራፍ 3 በሁለት ክፍልን ሲሆን እናየው። በመጀመሪያው ክፍል ሶስቱን ሰብ ቶፒኮች ወይንም ሶስቱን ቶፒኮች እናይና ከዛ የአትሞስፌሪክ ግፊት ጥቅም ከሚለው ጀምሮ ያለው በሁለተኛው ክፍል እናያለን። ስለዚህ የመጀመሪያውን ክፍል ስናይ የመጀመሪያው ፖይንታችን ግፊት ምንድነው? የግፊት ፍቺ ምንድነው? አንደኛ፣ ሁለተኛ የግፊት አሃድስ ምንድነው ነው። ግፊት ኃይል የመግፋት ወይንም የመጎተት የድርጊት ሆኖ ወይንም ኃይል ማለት ምን ማለት ነው ብለናል። አንድ ነገር የመግፋት ወይንም የመጎተት ሁኔታ ነው ብለናል። ሆኖ ነገሮችን ምን እንዲሆኑ እንቅስቃሴና የነገሮችን ቅርጽ የሚቀይርም ነው። አንድ አካል አለ፣ አልተማዘነ ኃይል ሲተገበርበት አካሉ ምን ያደርጋል? ይሸመጠጣል። ለምሳሌ እንቁላል ላይ የሆነ ኃይል በመተግበር በሆነ ነገር ብንመታው ምን ያደርጋል? እንቁላሉ ይሰበራል ማለት ነው። ስለዚህ የቅርጹ ምን ሆነ? ተቀየረ። ስለዚህ ግፊት የአንድ ኃይል ምን ያደርጋል ማለት ነው? ሁለት ውጤቶች አሉት ማለት ነው። የኃይል ውጤቶች የምንላቸው አንድን አካል እንቅስቃሴ እንዲቀየር ያደርጋል፣ ሁለተኛ እንደገና ደግሞ የቅርጽ መቀየርን ወይንም ቅርጽን መቀየር ይችላል ማለት ነው። ከዛ ባለፈ የግፊት ፍቺን ስናይ ግፊት በአንድ የስፋት አሃድ ላይ የሚተገበር ኃይል ነው። ስለዚህ በአንድ የስፋት አሃድ ላይ የሚተገበር የኃይል መጠን ግፊት ይባላል ማለት ነው። ስለዚህ የተተገበረው ኃይል መጠኑን ሳይቀይሩ የስፋቱን መጠን ብቻ በመቀየር የተለያየ መጠን ያለው ግፊት ማግኘት ትችላላችሁ። ለምሳሌ እዚህ ጋር ያሉትን ሁለቱ ምስሎች እኔ ይሄ ሁለቱም ሳጥን ያለው የሳጥኑ መጠን እኩል ነው። ይሄም መጠኑ እኩል ነው ማለት መጠነ ቁስ እኩል ነው ማለት የሚተገበረው የኃይል መጠን ምንድን ነው? እኩል ነው። ግን የዚህ ሳጥን ስፋትና የዚህ ሳጥን ስፋት እኩል አይደለም። ስለዚህ ስፋቱ ሲያንስ የኃይሉ መጠን ምን ያደርጋል? ይጨምራል። ስፋቱ ሲበዛ ደግሞ የኃይሉ መጠን ይቀንሳል። ምክንያቱም ግፊት በአንዳንድ ገጽ ላይ ሲተገበር የሚፈጥረው ውጤት ነው ብለናል። የግፊት ፍቺ በአንድ የአሃድ ስፋት ላይ የሚተገበር የኃይል መጠን እንደሆነ ተነጋግረናል። ስለዚህ ግፊትን የሚወክለው የእንግሊዝኛው ቃል ወይንም ፊደል ፒ ነው። ኤን ፒ ወይንም ፕሬዠር ይባላል በእንግሊዝኛው። ፕሬዠር እኩል ይሆናል በ90 ዲግሪ የተከናወነ ኃይል ሲካፈል ለስፋት ነው። ስለዚህ እንደምናየው ፒ እኩል ይሆናል ኃይል ሲካፈል ለስፋት ነው። ስለዚህ ፒ እና ኃይል ያላቸው ግንኙነት ምንድን ነው? ተገላቢጦች ነው። ስለዚህ ኤሪያ ሲሰፋ፣ ኤሪያ ሲጨምር ግፊት ምን ያደርጋል? ይቀንሳል። ኤሪያ ሲያንስ ደግሞ ግፊት ይጨምራል። ለምሳሌ አንድ ሰው ፍላት ጫማ ለብሶ አንድን ሰው እግራችሁ ላይ ቢቆምና ሂል ጫማ፣ የሴቶች ሂል ጫማ ለብሶ እግራችሁ ላይ ቢቆም የትኛው እግራችሁን ይጎዳዋል? የሂሉ ይጎዳቸዋል። ምክንያቱም የሂሉ ስፋት የስፋቱ መጠን ትንሽ ስለሆነ የሚተገብረው የግፊት መጠን ምን ይሆናል? ትልቅ ስለሆነ እግራችሁ ላይ የሚያመጣው ጉዳት ትልቅ ይሆናል። ነገር ግን ፍላት ጫማ ከሆነ ያደረገው ስፋቱ ትልቅ ስለሆነ ግፊቱ ምን ይሆናል? ያንሳል። ስለዚህ ከሂሉ አንጻር ምንም አይነት ጉዳት ሊያደርስባቸው አይችልም ማለት ነው። እንደምናየው ከቀመሩ ግፊት በምን ይለካል? በኒውተን ፐር ሜትር ስኩዌር ነው። ይሄ ኒውተን ፐር ሜትር ስኩዌር ደግሞ እኩል ይሆናል ከምን ጋር? ከፓስካል ጋር። ስለዚህ የግፊት አሃድ ኒውቶን ፐር ሜትር ስኩዌር ሲሆን የተማከለ አሃዱ ግን ኤስአይ ዩኒቱ ምንድን ነው? ፓስካል ተብሎ ይጠራል። ውክሉም ፒኤ ነው ፓስካል ብለን የምንጠራው። ኦኬ፣ ያልተማከሉ አሃዶች ግን ብዙ አሉት። የግፊት ያልተማከሉ አሃዶች ብዙ ናቸው። ከእነሱም ውስጥ ባር፣ ሚሊባር፣ ቶር እና የመሳሰሉት ናቸው። አንድ ሚሊባር 1000 ፓስካል ነው። አንድ ባር 100000 ፓስካል ነው። አንድ ቶር አንድ ሚሊሜትር ሜርኩሪ ነው፣ ወይም 0.1 ሴንቲሜትር ሜርኩሪ ነው። 1.01 ባር ደግሞ እነኚህ ሪሌሽኖች 1.01 ባር ደግሞ 10 10፣ ያ ማለት 1010 ሚሊባር ነው። ወይንም ይሄ ራሱ ከማ ጋር እኩል ነው? ከ760 ቶር ጋር እኩል ነው፣ ወይንም 101000 ፓስካል ጋር እኩል ነው። ስለዚህ እነኚህ ሪሌሽኖች በመጠቀም ከአንድ አሃድ ወደ ሌላ አሃድ ምን ማድረግ ትችላላችሁ? መቀያየር ይቻላል ማለት ነው። እሺ፣ ከግፊት ምርትርጉም እንደመረዳት እንደሚቻለው ኃይል ሲጨምር
ግፊት ይጨምራል። እዚህ ጋር ካለው ቀመራችን አንጻር ኃይሉ ከጨመረ ግፊት ይጨምራል፣ ኃይሉ ከቀነሰ ግፊት ይቀንሳል። ያ ማለት ግፊትና ኃይል ቀጥተኛ ግንኙነት አላቸው ማለት ነው። ከስፋት ጋር ምንድነው ያለው? ተገላቢጦሽ ግንኙነት። ስፋት ሲቀንስ ኃይል ይጨምራል፣ ስፋት ሲጨምር ደግሞ ኃይል ይቀንሳል። ኃይል ይቀንሳል። ተፈጥሮ ግፊት የሚወስኑ ግፊትን የተፈጥሮ ግፊትን የሚወስኑ ምክንያቶች ታሳቢ ያደረገ ይመስላል። ምክንያቱም የዞን ኮቴ ስናይ ዞን ግዙፍ ነው። ስለዚህ ክብደቱ ምንድነው? ትልቅ ነው። ክብደቱ ወይንም ኃይሉ ትልቅ ነው ማለት ነው። ስለዚህ ያንን ኃይል ባላንስ እንዲያደርግ የሚሸከመው እግሩ ስፋትም ምንድነው? ትልቅ ነው። ሌላ ደግሞ ብናይ ድመትን ወይንም ደግሞ ፍየልን ክብደታቸው ትንሽ የሆኑ እንስሳትን ደግሞ ስናይ የእግራቸው ስፋት ወይንም የኮታቸው ስፋት ምንድነው? ትንሽ ነው። ምክንያቱም ያላቸው መጠነቁስና ወይንም ያላቸው ክብደትና ወይንም ያላቸው ወደ መሬት የሚተገብሩት ኃይልና ስፋቱ መመጣጠን ስላለበት ማለት ነው። መመጣጠን ስላለበት። ከዛም ተጨማሪ የግፊትን ስፍር ስናይ ግፊት በብር የሚለካው ብለናል፣ ኃይል ሲካፈል ለስፋት ነው ብለናል። የኃይል ስፍር ኃይል በምንድን ነው የሚለካው? በኒውተን። ኒውተን ማለት ኪሎግራም ሜትር ፐር ሰከንድ ስኩዌር ነው። ስለዚህ የኃይል ኪሎግራም ኤም፣ ሜትር ሌንግዝ ኤል፣ ሰከንድ ከስር ስለሆነች ቲ ደ ፓወር ኦፍ ማይነስ ቱ ሲካፈል ኤሪያ ደግሞ በሜትር ስኩዌር ነው። ስለዚህ አንዷ ሜትር በዚች ትጠፋለች። ፋይናሊ ምን ይሆናል ማለት ነው? ኤል ከዛስ ነው ሜትር አለን። ሶሪ ይቅርታ፣ እዚህ ጋ ሜትር ሳይሆን ምንድን ነው? ኤል ስኩዌር ነው። ምክንያቱም በሜትር የሚለካው ርቀት ስለሆነ ወይም ሌንግስ ስለሆነ። ስለዚህ እዚህ ጋ ያለችን ኤም አለች፣ እሷ አጠፋ ማለት ነው። ማን ነው የሚጠፋው? አንዱ ኤል ነው የሚጠፋው። ከዛ ምን ይሆናል? የኃይል ስፍር በብራኬት ውስጥ ኤም ኤል ዘ ፓወር ኦፍ ኔጌቲቭ ዋን ቲ ዘ ፓወር ኦፍ ኔጌቲቭ ይሆናል ማለት ነው። ኔጌቲቭ ይሆናል እዚህ ጋ ያለው ማለት ነው። ወይ እንደዚህ ወይ እንደዚህ መግለጽ ይቻላል። እችኛዋ አንዷ ኤል በአንዷ ኤል ስለሚጠፋው። ኦኬ፣ የሚስማር ጫፍ ስፋት ምሳሌዎቻችንን እስቲ የተወሰኑ ኒ የሚስማር ጫፍ ስፋት 0.1 ሴንቲሜትር ስኩዌር ያለው 200 ኒውተን መጠን ባለው ኃይል እንጨት ላይ በሚመታበት ወቅት የሚፈጥረውን ግፊት አስሉ ነው የተባለው። ስለዚህ ኃይላችን ይሄ ነው፣ ስፋቱ ይሄ ነው። ስለዚህ ኃይል ተሰጥቶናል፣ ስፋት ተሰጥቶናል። መጀመሪያ ሁልጊዜ በኒውተን ፐር ሜትር ስኩዌር ስለሆነ መቀመጥ ያለበት ይሄ የተሰጠንን በሴንቲሜትር ስኩዌር የተሰጠንን ወደ መቀየር አለብን፣ ወደ ሜትር ስኩዌር መቀየር አለብን። ያንን ደግሞ ከዚህ በፊት ምዕራፍ አንድ ላይ አይተናል እንዴት እንደምንቀይር። ሁልጊዜ ይህንን በሴንቲሜትር ስኩዌር የተሰጠንን ወደ ሜትር ስኩዌር ለመቀየር ለስንት ማካፈል? ለስንት ማካፈል? ለአስር ሺህ ማካፈል። ስለዚህ ለአስር ሺህ ስናካፍለው 0.1234 ዜሮዎች ተጨመሩ። ያ ማለት ወደኋላ ስንት እንሄዳለን? አራት እንሄዳለን። ስለዚህ በዚህ አይነት መንገድ መቀየር አለባችሁ ለአስር ሺህ ማካፈል። እሱን ወደኋላ ተመለሳችሁ ምዕራፍ አንድን ማየት ይኖርባቸዋል። ከዛ ቀጥታ ወደ ቀመራችን እንሄዳለን። ኃይል ሲካፈል ለስፋት፣ ይህን ስናካፍል ስንት እናገኛለን? 2 ሚሊዮን ፓስካል እናገኛለን ማለት ነው። ምሳሌ ሁለትን ስናይ መጠኑ ምን ያህል የሆነ ኃይል ነው በሁለት ሜትር ስኩዌር ገጽ ስፋት ቦታ ላይ ተጭኖ 20 ሺህ ኒውቶን ሜትር ፐር ሜትር ስኩዌር የሚተገበረው? እዚህ ጋር ምንድነው? ይሄ ፕሬሽር ነው። እዚህ ጋር ደግሞ ኤሪያ ተሰጥቶናል። ስለዚህ ምን ተጠየቅን? ኃይል። ስለዚህ ፎርስ ኢዝ ኢኳል ቱ ኤፍ ኦቨር ኤ ነው። ከዛ ክሪስ ክሮስ ስታደርጉ ኤፍ እኩል ይሆናል ፕሬሽር ሲባዛ በኤሪያ። ከዛ ፕሬሽራችሁ ይሄ ነው፣ ኤሪያችሁ ይሄ ነው። ከዛ ምን ማድረግ? ማባዛ። ስናባዛ ስንት መጣ? 40 ሺህ ኒውቶን ይመጣል ማለት ነው። 40 ሺህ ኒውቶን ይመጣል። እዚህ ጋር ደግሞ አንድ ምስል አለ የተሰጠን። ይሄ ምስል ሬክታንጉላር ብሎክ ነው። ይሄ ሬክታንጉላር ብሎክ 50 ኪሎ ግራም መጠነቁስ አለው። 2 ሜትር 1 ሜትር ባለው ገጽ ጠረጴዛ ላይ ተቀምጧል። 2 ሜትር በ1 ሜትሩ ተቀምጧል። ከዛ ብሎኩ በጠረጴዛ ላይ በተፈጠረው ትልቅ ግፊት ምን ያህል ነው? ማለት በጠረጴዛ ላይ ይሄ ብሎኩ በጠረጴዛ ላይ የሚፈጥረው ትልቅ ግፊት ምን ያህል ነው? አሁን ይሄንን ለማስራት ትልቁን ነው የተጠየቃችሁት። አሁን ስንት ስፋት አለው? አንድ ይሄና ይሄንን በመጠቀም በዚህ በኩል ቢቀመጥ፣ በዚህ በተቀባው በኩል ቢቀመጥ፣ ሁለተኛ እንደገና ደግሞ በዚህ በኩል በዚህኛው ሳይድ ቢቀመጥስ ብለን ሁለት ሶስቱንም ወይዎች እንወስዳለን። ስንወስድ ከሶስቱ ስፋቱ ትንሽ በሆነበት ትልቅ ግፊት ይኖረናል። ስለዚህ የዚችኛው ስፋት 1 ሜትር በ2 ሜትር 2 ሜትር ስኩዌር ነው። የዚህ የተቀባው ስፋት ደግሞ 2 ሜትር በ5 ስንት ይመጣል? 10 ሜትር ስኩዌር ነው። የዛኛው ደግሞ በዚህ ሳይድ ያለው ደግሞ በዚህ ሳይድ ያለው በዚህ ጋር ያለው ይሄኛው ማለት ነው። ይሄኛው ደግሞ ከዚህ እስከዚህ 1 ሜትር ነው፣ ከዚህ እስከዚህ 5 ነው። ስለዚህ 1 በ5 5 ሜትር ስኩዌር ነው። ስለዚህ ስፋቱ ትንሽ የትኛው ነው? ይሄኛው ነው ማለት ነው። ስለዚህ ትልቁን ግፊት የምናገኘው በዚህ ቢቀመጥ ነው። ስለዚህ መጠነቁስ ተሰጥቶናል፣
ከዚህ ከመጠነቁስ ላይ ምን መፈለግ አለበት? ክብደቱን weight ማለት ወይንም ክብደት ማለት መጠነቁስ ሲባዛ በግራቪቲ ነው። ግራቪቲ 10 ነው። ስለዚህ 50 ሲባዛ በ10 ሴንቲሜትር 500 ኒውተን ኃይል ነው ማለት ነው። ኃይል ነው። ስለዚህ ትንሹ ስፋት 2 ሜትር ስኩዌር ስለሆነ ኃይላችንን ማግኝተናል። 500 ሲካፈል ለ2 ሜትር ስኩዌር ስንት መጣ? 250 ኒውተን ፐር ሜትር ስኩዌር ይመጣል ማለት ነው። ከዛ በሌላ በኩል ደግሞ በትልቁ ስፋት ያ ማለት 10 ሜትር ስኩዌሩን ብንወስድ በትልቁ ስፋት ደግሞ ወይንም ትንሹ ግፊት የምናገኘው ስንት ነው? 50 ኒውተን ይሆናል ማለት ነው። 50 ኒውተን ይሆናል ማለት ነው። ኦኬ። ሌላኛው በፈሳሽ ውስጥ የሚፈጠረውን ግፊት ለመረዳት የታወቁ የፈሳሽ ጸባዮችን ማስተዋል አለብን። ስለ ፈሳሽ ግፊቶች በደንብ አንደርስታንድ ለማድረግ ምን ማድረግ አለብን? የፈሳሾችን ታወቁ ጸባዮችን በደንብ ማስተዋል አለብን። አንደኛ ፈሳሾች የተወሰነ ቅርጽ የላቸው፣ ነገር ግን ምን አላቸው? የታወቀ ይዘት አላቸው። ስለዚህ የሚኖራቸው ቅርጽ ደግሞ ምንድነው? የቃቸው ቅርጽ ነው። ፈሳሾች የተወሰነ ይዘት አላቸው። መጠነቁስና ክብደትም ምን አላቸው? መጠነቁሳቸውንም ክብደታቸውንም መለካት እንችላለን። የፈሳሽ ሞለኪውሎች ከጠጣር ሞለኪውሎች ጋር ሲነጻጸሩ የፈሳሽ ሞለኪውሎች ነፃ ሆነው ሊንቀሳቀሱ ይችላሉ። የጠጣር ሞለኪውሎች ግን በጣም የተቀራረቡ ስለሆኑ ፍጋታቸው ከፍተኛ ነው ማለት ነው። ያ ማለት የጠጣር ፍጋት ከፈሳሽ ፍጋት ይበልጣል ማለት ነው። ስለዚህ በውሃ የተሞላ የውሃ መያዣ ላስቲክ በተለያየ አቅጣጫ ቢበሳ በሁሉም አቅጣጫ ውሃ ይፈሳል። ልክ እዚህ ጋር እንደምናየው እዚህ ስዕል ላይ እንደምናየው በሁሉም አቅጣጫ ተበስቷል። ልክ ስንጫነው በሁሉም አቅጣጫ ምን ይላል? ውሃ ይፈሳል። ከዚህ ምን ረዳው? በፈሳሽ ውስጥ ያለው የፈሳሽ ግፊት በሁሉም አቅጣጫ የሚሰራጭ መሆኑ ነው። ስለዚህ የፈሳሽ ግፊት በሁሉም አቅጣጫ ምን ያደርጋል? ይሰራጫል። እዚህ ጋር እንደምናየው ስንት ሳጥኖች አሉን? 1 2 3 4 አሉን። አራት ውሃ የያዙ አካላቶች አሉን። እነኚህን ስናይ የሁሉም ግፊት ኃይል ያሉበት ከፍታ ምንድነው? እኩል ነው። የሁሉም ከፍታ h1 እዚች ጋር በስዕሉ ተሸፍና ነው እንጂ h1 እኩል ይሆናል h2 እኩል ይሆናል h3 እኩል ይሆናል h4 ነው። አራቱም ከፍታዎች ምንድናቸው? እኩል ናቸው። ከፍታቸው እኩል ከሆነ የፈሳሾችን ግፊት ለማስላት የምንጠቀምበት ቀመር ρ g times h ነው። h ማለት ጥልቀቱ ነው። g ግራቪቲ ነው። ρ ደግሞ የፈሳሹ ዴንሲቲ ወይንም ደግሞ ፍጋት ማለት ነው። ስለዚህ የፈሳሹ ግፊት የሚወሰነው ማለት ነው የፈሳሹ አይነት ዴንሲቲው አይቀየርም፣ ግራቪቲም አይቀየርም። ማን ነው የሚቀየረው? ጥልቀቱ ነው። ስለዚህ ጥልቀታቸው የሁሉም ምንድነው? h1 h2 h3 h4 ምንድነው? እኩል ነው ብለናል። ስለዚህ ጥልቀታቸው እኩል ከሆነ የዚህም ግፊት ምን ላይ የሚተገብሩት? መቀመጫው ላይ የሚተገብሩት ግፊት የሁሉም ምንድነው? እኩል ነው። ስለዚህ ከዚህ ምን ረዳው ምንድነው? አንድ የፈሳሽ ግፊት በተመሳሳይ ከፍታ ላይ ከሆነ የእቃው ቅርጽ የፈለገ አይነት ቢሆን የእቃው ቅርጽ በፈለገ አይነት ሁኔታ ቢቀያየር ግፊቱ አይቀያየርም። ስለዚህ ግፊቱ የሚወሰነው ምኑ ላይ ብቻ ነው? ከፍታው ላይ ብቻ ነው። ስለዚህ ወይንም ጥልቀቱ የፈሳሹ ጥልቀት ሲጨምርና ሲቀንስ ብቻ ምን ያደርጋል? የግፊቱ መጠን ይለያያል እንጂ የእቃው ቅርጽ ስለተቀየረ የግፊቱ መጠን አይቀየርም ማለት ነው። አንደኛ በፈሳሹ ጥልቀት ላይ ይወሰናል። ይሄ ማለት የፈሳሽ ውስጥ ያለው ግፊት በታች ባሉት ሁኔታዎች በሁለት ሁኔታዎች ላይ ይወሰናል። አንደኛ የፈሳሹ ጥልቀት፣ ሁለተኛ በፈሳሹ እፍጋት ብለናል። ፈሳሹ እዚህ ውስጥ ያለው ዘይት ቢሆን ውሃ ቢሆን ምናምን አንድ አይነት ውሃዎች ሁሉም አንድ አይነት ፈሳሾች ከሆኑና ጥልቀታቸው እኩል ከሆነ ሁልጊዜ እፍጋታቸው አይለያይም ማለት ነው። እዚህ ጋር ደግሞ እንደምናየው ሶስት ቀዳዳዎች በስተናል። እዚህ ውስጥ ፈሳሽ አለ። ከሶስቱ ቀዳዳዎች እዚህ ቀዳዳ 3 ላይ ያለው እዚህ ድረስ ይወረውራሉ አሁን። ቀዳዳ 2 ደግሞ እዚህ ፖይንት ድረስ፣ ቀዳዳ 3 ደግሞ እዚህ ድረስ። አሁን እንደምናየው ከሶስቱ ከአንድ ከሁለት ከሶስት ጥልቀቱ ትልቅ የሆነ የአንድ ጥልቀት ከዚህ እስከዚህ ነው። የሁለት ጥልቀት ደግሞ ከዚህ እዚህ ድረስ ነው። የሶስት ደግሞ ከዚህ እዚህ ድረስ ነው ጥልቀቱ። ስለዚህ እቺ h1 እቺ h2 እቺ ደግሞ h3 ነች። ትልቁ ማን ነው? h3 ነው። ስለዚህ እዚህ 3 ላይ የሚኖረው ግፊት ከሁሉም ይበልጣል። ስለዚህ ግፊቱ ትልቅ የሆነው ሶስተኛው ቀዳዳ ላይ ያለው ግፊት ትልቅ ነው ማለት ነው። ስለዚህ ጥልቀት እየጨመረ በሄደ ቁጥር ሁልጊዜ ምን ያደርጋል? ግፊት እየጨመረ ይሄዳል ማለት ነው። ኦኬ። በእቃ ውስጥ የሚገኝ ፍጋት ሮ የሆነ ፈሳሽ ብንወስድ ፈሳሹ በተወሰነ ጥልቀት ላይ ያለውን ላይ ፈሳሹ የሚያከናውነውን ኃይል ከዛ ጥልቀት በላይ የሚያገኘው የፈሳሽ ክብደት ጋር እኩል ነው። ስለዚህ ፈሳሹ የሚያከናውነው ግፊት እንደሚከተለው ይወሰናል ማለት ነው። f = g f / a m ፎርሱ የ
ፈሳሹ ክብደት ስለሆነ mg over a and mass ደሞ ማለት density ሲባዛ በvolume ስለሆነ በሱ ቦታ density times volume ብናስገባ rho vg over a ይሆናል። v volume ነው። volume ደሞ ማለት area ሲባዛ በhight ነው። እሱ substitute ስናደርግ area በarea ይጠፋና መጨረሻ ላይ ይሄን ቀመር እናገኛለን። ይሄን ቀመር ምን ተቀመው የፈሳሾችን ምን ግፊት ለማስላት ነው ማለት ነው። ስለዚህ ባንድ በተወሰነ ጥልቀት ላይ የሚከናወን የፈሳሽ ውስጥ ግፊት በፈሳሹ ምን ላይ ወሰናል ጥልቀት ላይ መሰረታል ማለት ነው። ይሄም የሚከተለውን ቀመር ይገልጻል ማለት ኤ ኤ ሮ ማለት የፈሳሽ ግፊቱ ነው። ፒ ማለት ሮ ደግሞ የፈሳሹ ፍጋት ጂ ሽምጣጣ ኤች ደግሞ ጥልቀት ነው ጥልቀት ነው። ኦኬ በቃ ውስጥ ያለው የውሃ ግፊት በባህር ውስጥ የሚዋኝ የተኛ ውሃ ውስጥና የመሳሰሉ ውስጥ የሚገኙ ነገሮች ላይ የሚከናወነው ግፊት በሚከተለው ቀመር ይሰራል ማለት ነው። በዚህ ቀመር በመጠቀም መስራት እንችላለን ማለት ነው። በረፍት ላይ ያለ የፈሳሽ ውስጥ ግፊት ጸባዮች፣ አንድ በረፍት ላይ ያለ ፈሳሽ ውስጥ ያሉ የግፊት ጸባዮች፣ አንደኛ ግፊት በእያንዳንዱ የፈሳሽ ነጥብ ላይ ይኖራል። በእያንዳንዱ የፈሳሽ ነጥብ ላይ ግፊት ይኖራል። ሁለተኛ የፈሳሹ ግፊት ከፈሳሹ ጥልቀት ጋር እና ከፈሳሹ ፍጋት ጋር ቀጥተኛ ምን አለው ዝምድና አለው። እንደምናየው ቀጥተኛ ዝምድና አለው ከቀመራችን ቀደምን ብለናል ይሄንን። ሶስተኛ በፈሳሽ ውስጥ በአንድ በተወሰነ ጥልቀት ላይ የሚገኝ የፈሳሽ ግፊት ሁሉም እኩል ነው። ለምሳሌ እዚህ ጋር አንድ ኩባያ ቢኖረን እዚህ ድረስ ውሃ ቢሞላ እዚች ጋር ከዚች እስከዚች ያለችው ለምሳሌ 3 ሴንቲሜትር ከፍታ ወሰድን። እዚህ ጋር የሚሆነች ቀዳዳ 3 ሴንቲሜትር ከፍታ ብንወስድ ከፍታቸው እኩል ነው። በተመሳሳይ ከፍታ ላይ የሁሉም ቦታ ላይ የሚኖረው የግፊት መጠን እኩል ነው እኩል ነው። ሶስተኛው እሱ ነው የሚላል። በፈሳሽ ውስጥ በአንድ በተወሰነ ጥልቀት ላይ የሚገኝ የፈሳሽ ግፊት በሁሉም አቅጣጫ በፈለግነው በኩል 3 ሴንቲሜትር ከፍታ ከፍታቸው ጥልቀታቸው እኩል እስከሆነ ድረስ ሁልጊዜ ምንድነው እኩል ነው ማለት ነው። ሌላው በፈሳሽ መያዣ እቃ መቀመጫ ላይ የሚተገበረው ኃይል በመቀመጫው ስፋት ላይ በሚፈጠረው የግፊት መጠንና በእቃው የመቀመጫ ስፋት ብዜት ጋር እኩል ይሆናል። ይህም መርህ የውሃን ለመገደብ ወይንም ለማቆር ያገለግለናል ወይንም ይረዳናል ማለት ነው። ስለዚህ እነኚህ አራቱ የግፊት ጸባዮች ናቸው። የምን የፈሳሽ ውስጥ ግፊት ጸባይ እዚህ ጋር የተወሰኑ ምሳሌዎች አሉ። እነሱን እስቲ እንዴ አንደኛ አንድ የውሃ መያዣ እቃ ይሄን ይላል ፍጋት ያለውና 50 ሴንቲሜትር ጥልቀት ያለው ውሃ ይዟል። የእቃው መቀመጫ ላይ የሚከናወነው የውሃ ግፊት ምን ያህል ይሆናል? ግራቪቲ 10 ተጠቅመው ተብለናል። ስለዚህ ዴንሲቲው ይሄ ነው፣ ጥልቀቱ ይሄ ነው፣ ከዛ ግራቪቲ ተሰጥቷል። ሁልጊዜ ግን የተሰጣችሁን ስታወጡ በተማከለ አሃዱ መግለጽ አለባችሁ። ለምሳሌ ጥልቀቱ እዚህ ጋር 50 ሴንቲሜትር ተብለናል። በመግለጽ አለብን በሜትር መግለጽ ስላለበት ለ100 ማካፈል። ስለዚህ ስንት ሆነ? 0.5 ሜትር ሆኗል። ስለዚህ p equal to rho gh ይሆናል። rho ወይንም ዴንሲቲ 100 ነው፣ ግራቪቲ 10። ይሄ 0.5 ስናባዛ ስንት አገኛለን? 5000 ኒውተን ፐር ሜትር ስኩዌር። ኒውተን ፐር ሜትር ስኩዌር የግፊት የተማከለ አሃድ አይደለም። ስለዚህ የተማከለ አሃዱ ምንድነው? ፓስካል። ስለዚህ 5000 ፓስካል ብለን እናስቀምጣለን ማለት ነው። ሁለተኛ አንድ ቁመቱ 2 ሜትር የሆነ ታንከር በውሃ ተሞልቷል። በታንከሩ መቀመጫ ላይ የሚከናወነው ግፊት አስሉን የተባለው በመቀመጫው ላይ። ስለዚህ ቁመቱ ስንት ነው? 2 ሜትር ነው። ያ ማለት ምን ተሰጠን? ጥልቀት ተሰጠ ማለት ነው። እዚህ ጋር ደግሞ ግራቪቲ ተሰጥቷል። በታንከሩ በምድር ነው የሚሞላው በውሃ። ስለዚህ የውሃ ንፍጋት ደግሞ ተሰጥቷል ኦሬዲ። ስለዚህ ንፍጋት ተሰጥቷል፣ ጥልቀት ተሰጥቷል፣ ግራቪቲ ተሰጥቷል። ስለዚህ ስናስገባ ፋይናሊ ስንት እናገኛለን? 20000 ኒውተን ፐር ሜትር ስኩዌር ወይንም 20000 ፓስካል። ይሄንን ደግሞ በ 10 ኃይል ስናስቀምጠው 2 ሲባዛ 10 ዘ ፓወር ኦፍ 4 ፓስካል ይሆናል ማለት ነው። 10 ዘ ፓወር ኦፍ 4 ፓስካል ይሆናል። ሌላው የፓስካል መርህ ነው። የፓስካል መርህ ወይንም የፓስካል ፕሪንሲፕል። የፓስካል ፕሪንሲፕል የሚለው ምንድን ነው? እዚህ ጋር እንደምናየው የተዘጋ አንድ ነገር አንድ አካል አለን። ይሄ የተዘጋ አካል በሁለት በኩል ኃይል እየተተገበረበት ነው፣ በዚህ ጋርና በዚህ ጋር። ይሄኛው ኃይል ግን በውሃው ነው የሚተገበረው፣ ይሄንኛው ደግሞ ከላይ ወደታች እየተገፋ ነው። ይሄ የተዘጋ ነው። እዚህ ጋር ልክ ስንገፋው F1 አለን። ከዛ እዚች ጋር ምን አለችን? ስፋት አለችን። በተወሰነች ስፋት ላይ ነው ይሄን ኃይል እየተገበረን ያለ ነው። ስለዚህ ያቺ ስፋት A1 ነች ማለት ነው። ስለዚህ ምን አለ ማለት ነው? ፕሬሸር 1 አለ። ይሄ ፕሬሸር 1 F1 ሲካፈል ለA1 ነው ማለት ነው። ይሄ ግፊት እዚህ ጋር ይመጣና ተጽዕኖ ይፈጥራል። የትኛው ስፋት ላይ? እዚህ ስፋት ላይ። ከዛ ይሄን ወዴት ይገፋዋል? ወደ ላይ። ስለዚህ F2 አለ፣ A2 አለ፣ ስለዚህ P2 አለ ማለት ነው። ወይንም ግፊት 2 አለ። ያ ማለት ደግሞ F2 ሲካፈል ለA2 ነው። ሁልጊዜ
ዝግ ሆነ በእያንዳንዱ ነጥብ ላይ የሚተገበረው የግፊት መጠን እዚህ ጋር ከተገበረው የግፊት መጠን ጋር እኩል ነው። ይሄ ማለት እዚህ ጋር የሚኖረው የግፊት መጠን እኛ የተገበረውና እዚህ ጋር ፈሳሹ የሚተገበረው የግፊት መጠን እኩል ነው። ስለዚህ ግፊት 1 እና ግፊት 2 ምንድናቸው? እኩል ናቸው። ያ ማለት F1 over area 1 is equal to F2 over area 2 ምንድናቸው? እኩል ናቸው። ይሄ የፓስካል መርህ ይባላል። የፓስካል መርህ ይባላል። ኦኬ ፈሳሾችና ጋዞች በመፍሰስ ባህሪ የመፍሰስ ባህሪ አላቸው። ስለዚህ ፈሳሽ ወይንም ፍሉድ ይባላሉ። ፍሉድ ምንላቸው? ወይንም ፍሉድ ማለት አክቹአሊ ፈሳሽ ብቻ ሳይሆን ጋዝም ነው። ፍሉድ ማለት በሆነ ቱቦ ውስጥ መፍሰስ የሚችል ማለት ነው። ጋዝም በቱቦ ውስጥ መፍሰስ ይችላል፣ ፈሳሾችም በቱቦ ውስጥ መፍሰስ ይችላሉ። ስለዚህ ሁለቱም ፍሉዶች ናቸው ማለት ነው። ስለዚህ ግፊት በተዘጋ ፍሉድ ላይ ቢተገበር ግፊቱ ፈሳሹ ወደሚገኝበት ነጥብ ሁሉ መጠኑ ሳይጨምር ወይንም ሳይቀንስ ይተላለፋል። ይህ ህግ የፓስካል መርህ ይባላል። በቀመር ኦሬዲ አስቀምጠናል። እሱንም በቀመር እዚህ ጋር ማግኘት ይችላልላችሁ። F1 over A1 is equal to F2 over A2። ስለዚህ ይሄንን ሪአሬንጅ አራት ናቸው እዚህ ያሉት ቫሪያብሎች 1 2 3 4 ከአራቱ 3ቱ ይሰጣችሁና አንዱን ትጠይቃላችሁ ማለት ነው። በዚህ ሰዓት ሪአሬንጅ በማድረግ ከአንዱ አንዱን ድራይቭ ማድረግ። ለምሳሌ F1 A1 እና A2 ተሰጥቷችሁ F2ን ብትጠየቁ በዚህ ተጠቀማላችሁ ማለት ነው። በዚህ ተጠቀማላችሁ ሪአሬንጅ በማድረግ መጠቀም ነው። ኦኬ የፓስካል መርህ የፓስካል መርህ ትልቅ ኃይል ለሚያመነጭ የቴክኖሎጂ መሳሪያዎች እንደ ሃይድሮሊክ ፕሬስ፣ ለምሳሌ የመኪና ፍሬን እና የመሳሰሉት ይጠቅማል። ሁልጊዜ ይሄንን እዚህ ጋር ያለውን አይዲያ እዚህ ጋር ያየነውን ይሄንን አይዲያ ለመኪና ፍሬን፣ ለሃይድሮሊክ ፕሬሶች፣ ለሃይድሮሊክ ሊፍቶች፣ ለተለያዩ ማሽነሪዎች እንጠቀምበታለን። ኦኬ ምሳሌ ያለን እዚህ ጋር ከምሳሌዎቻችን መካከል አንዱ በአንድ ሃይድሮሊክ ፕሬስ ውስጥ ትንሹ ፒስተን ስፋት ይሄ ቢሆን A1 ማለት ነው። ይሄ የትንሹ ፒስተን ሲሆን የትልቁ ፒስተን ደግሞ A2 ተሰጥቶናል። ከዛ 200 ኒውተን ኃይል በትንሹ ፒስተን ላይ F1 ቢተገበር የትልቁ ፒስተን F2 ስንት ነው? ስለዚህ A1 A2 F1 ምን ተጠይቃችሁ? F2ን ተጠይቃችሁ። ከዛ ከዚህ ላይ ሪአሬንጅ ብታደርጉ F2 ማለት ይሄ ይመጣል። ከዛ በኋላ እያንዳንዳቸው መተካት። እዚህ ጋር ግን ሁሉንም መጀመሪያ ወደ መቀየር አለባችሁ፣ ወደ ተማከለ አሃዱ መቀየር አለባችሁ። ከዛ በኋላ A2 ስንት ነው? 0.04 F1 20 ሲካፈል ለA1 A1 ደግሞ ተሰጥቷል 0.0008 ነው። ከዛ ፋይናሊ ስንት ታገኛላችሁ? 1000 ኒውተን ታገኛላችሁ ማለት ነው። ሌላኛው ሁለተኛ ጥያቄ የሃይድሮሊክ ፕሌስ የትንሹ ፒስተን ስፋት 1 ሴንቲሜትር ስኩዌር በሆነ ላይ 200 ኒውተን ኃይል ሲተገበር 20000 ኒውተን ክብደት ወደ ላይ ለማንሳት ተችሏል። ስለዚህ እዚችኛዋ አንድ ትንሹ ለፒስተን ላይ የተገበረች ስለሆነ A1 ነች። የሆነው የሃይድሮሊክ ፕሌስ የትንሹ ፒስተን ስፋት ይሄ በሆነ ላይ ምን ያህል ተተገበረ? 200 ይሄ F1 ማለት ነው። ከዛ የተነሳው አካል F2 ነው። ከዛም ተጠይቃችሁ የትንሹ ፒስተን ስፋት A2 ስንት ነው? ስለዚህ የተሰጣችሁ ልክ እንደዚህ ታስቀምጣላችሁ። አሁን እቺኛውን አለመቀየር ትችላላችሁ ወደ SI ዩኒቱ ወደ ሜትር ስኩዌር። እዚህ ጋርም ሳቀይሩ መስራት ትችላላችሁ፣ ምክንያቱም እዚህ ጋር ሜትር ስኩዌር በሜትር ስኩዌር ይጣፋል። እዚህ ጋርም እንዳለ ሴንቲሜትር ስኩዌር ሴንቲሜትር ስኩዌር ተመሳሳይ ከሆነ ሳትቀይሩ ሰርታችሁ ማጣፋት ይቻላል፣ ችግር የለውም ይቻላል። ስለዚህ እዚህ ጋር ሳንቀይር ለA2 ከዚህ ሶልቭ ብናደርግ A2 ማለት ምን ይሆናል? F1 over F2 times A1 ይሆናል። F2 ስንት ነው? 20000 F1 200 ሲባዛ 1 ሴንቲሜትር ስኩዌር። ፋይናሊ ስንት እናገኛለን? 100 ሴንቲሜትር ስኩዌር መልስ ይኖረናል ማለት ነው። 100 ሴንቲሜትር ስኩዌር መልስ ይኖረናል። በአንድ ሃይድሮሊክ ፕሬስ ውስጥ ትንሹ ፒስተን ስፋት ይሄን ያህል ቢሆን፣ ሶስተኛ ጥያቄ ይሄ የትንሹ ፒስተን ነው A1። ከዛ የትልቁ ፒስተን ደግሞ ተሰጥቶናል 330 ኒውተን ኃይል ደግሞ ትንሹ ፒስተን ላይ ብንተከብር F2 ስንት ይሆናል? ከዚህ F2 ሪአሬንጅ አድርገን ቅድም የመጀመሪያው ምሳሌያችን ላይ እንዳየነው ሳንቀይር፣ ቅድም ቀይረን የሰራ ነው፣ አሁን ደግሞ ሳንቀይር 300 ሴንቲሜትር ቀጥታ A2 አስገባን፣ 30 ኒውተን F1 አስገባን። ይሄን ነው እዚህ ጋር ያለቻችን ናች። በዚህ ስለሚጠፉ ምን ብቻ ይቀርናል? ኒውተን ብቻ ስለሆነ የሚቀርን አባስተም ማስቀመጥ፣ ተባሶ ሲካፈል 1500 ኒውተን ይመጣል ማለት ነው። ኦኬ ሌላኛው በዚህ ክፍል በዚህ በዛሬው ፓርታችን ላይ የመጨረሻ አድርገን የምናየው የአትሞስፌር ግፊት ወይንም የአየር ግፊት የሚለው ነው። ኦኬ መሬት ላይ ትልቅ የአየር መጠነቁስ ባለው የአትሞስፌር ተብሎ በሚጠራ ተሸፍና ትገኛለች መሬት። እንደዚህ ያለች መሬትን ሸፍኖ የሚገኙ አራት የተለያዩ
አትሞስፌሮች አሉ። ያ ማለት እቺ መሬት ብትሆን ምን ምን የሚባሉ ስትራቶስፌር ሜሶስፌር ምናምን ብለን እንጠራቸው በህብረተሰብ ትምህርታችሁ ላይ እየተማራችኋቸው አራቱ ሌየሮች እነሱ አትሞስፌሮች ይባላሉ። በእነኛ አትሞስፌሮች ተከባ ስለሆነ የምትገኘው ይሄ አትሞስፌር ደግሞ በውስጣቸው ምንድነው ያለው? ጋዝ ነው ያለው። ጋዝ ደግሞ የራሱ የሆነ ምን አለው? ማስ አለው ወይንም መጠነቁስ አለው። ስለዚህ መጠነቁስ ያለው ነገር ሁሉ ምን አለው? ክብደት አለው፣ ዌይት አለው። ስለዚህ ዌይት አለው ማለት ይሄ ዌይት የተወሰነች የመሬት ስፋት ላይ ሲተገበር ምን ይፈጥራል? ግፊት ይፈጥራል። ያ ግፊት ደግሞ የአትሞስፌር ግፊት ይባላል ማለት ነው። የአትሞስፌር ግፊት ይባላል። ስለዚህ ለምሳሌ አየር ክብደት እንዳለው እናረጋግጥበት እዚህ ያለው ምሳሌ ወይንም እዚህ ያለው ኤግዛምፕል ኤክስፐሪመንቱን ቤታችሁ መስራት ትችላላችሁ። ሁለት ፊኛዎች ባዶ ባዶ አድርገን ሚዛን ላይ ብናረጋቸው ወይንም በሆነ ሚዛን ብናያቸው ሁለቱም እኩል ናቸው። አንደኛው ግን በአየር ነፋ ነው ወይንም አየር ውስጥ ሞላል። ከዛ ስናስቀምጣቸው ይሄ አየር ያለው ሚዛን ይደፋል። ምክንያቱም አየር ምን ስላለው? መጠነቁስ ስላለው ማለት ነው። መጠነቁስ ስላለው። ከዛ ባለፈ እዚህ ጋር ያሉትን ሁለቱም ብናይ እዚህ ጋር ጣሳው ምን ያረጋግነው ነው? ያሞቅ ነው። ሃ ላይ በጣሳ ውስጥ ያለውን ውሃ ማሞቅ ነው። ውሃው ውስጥ ውሃ አለ። ከዛ ምን አረጋግን? አሞቅ ነው። ከዛ ሞቆ ጣሳው ውስጥ ባለው ውሃ ላይ ቀዝቃዛ ውሃ ቢጨመር እዚህ ጋር አሞቅ ነው ውሃውን። ከዛ በኋላ ጣሳው ላይ ይሄ ባይዙ በጣም ጠንካራ የሆነ ጣሳ ሳይሆን በኢዚሊ ኮምፕረሰብል የሆኑ ጣሳዎችን መጠቀም ትችላላችሁ። ከዛ ቀዝቃዛ ውሃ ቢጨምሩበት ምን ያረጋል? ይጨማደዳል። ወይ ደግሞ ይሄንን በመመንስራት ትችላላችሁ ቤታችሁ ኤክስፐሪመንቱን በሃይላንድ አንድን ሃይላንድ ውስጡ ትንሽ ሞቅ ያለ ውሃ ትንሽ ለብ ያለ ውሃ ቀርታችሁበት ከዛ ውሃውን መልሳችሁ ከደፋችሁ በኋላ ከርናችሁ ፍሪጅ ውስጥ ብታስገቡት ሃይላንዱ ምን ያደርጋል? ይጨራመታል። ቀዝቃዛው የነበረበት ሃይላንድ ከሆነ ግን ፍሪጅ ውስጥ ብታስገቡት ምንም አይሆንም። ያ ማለት በውስጡ ያለው የአትሞስፌር መጠን ወይንም የግፊት መጠን ሲቀንስ ማለት ነው። ሌላው የዩ ሼፕ ወይንም የዩ ቅርጽ ያለው ቱቦ ነው። ይህ የዩ ቅርጽ ያለው ቱቦ የአየር ግፊትን ለመለካት ይጠቅመናል። እንዴት ነው የምንጠቀምበት? መጀመሪያ የዩ ቅርጽ ያለው ይሄን ይመስላል ማቴሪያላችን። ከዛ በኋላ እዚ ላይ እቺን ቱቦ እንሰካና በዚህ በቱቦ ውስጥ ምን እናስገባለን? አየር እናስገባለን ወይንም አየር እንነፋበታለን። መጀመሪያ ላይ እዚ ጋር ነበር ይሄ ፈሳሽ ወይንም በዚህ በኩል እዚ ጋር ነበር እቺን ፖይንት ኤም ባላት። ከዛ ልክ ስንነፋው ምን አረገ? ጨመረ። ከኢቶዲት ከዚ እስከዚ እቺ የጨመረችውን መጠን ኤች እንወስዳለን። እቺን የጨመረችውን መጠን ኤች በመወስድ ሮጂ ኤች አድርገን ምን እናረጋለን? የግፊቱን መጠን እናሰላለን ማለት ነው። ስለዚህ ይህ የአየር ግፊትን መለኪያ መሳሪያ የዩ ቅርጽ ያለው የአየር ግፊት መለኪያ መሳሪያ ይባላል። ሌላው የአትሞስፌር ግፊት በአንድ ነገር ላይ በአንድ አሃድ ገጽታ ስፋት ላይ የተተገበረ የአየር ክብደት ነው። ስለዚህ ይህ የተለካበት ነጥብ በሌላ ባለው አየር ክብደት ይፈጠራል። ትንሽ ግፊት ባለው አካባቢ ንጣፍ ላይ ባለው የአትሞስፌር መጠነቁስ ትንሽ ሲሆን የትልቅ አትሞስፌር ግፊት ባለበት አካባቢ ንጣፍ ላይ በላይ ደግሞ ያለው ደግሞ ምንድነው? ትልቅ ነው። ስለዚህ በተመሳሳይ ሁኔታ የመሬት ከፍታ እየጨመረ ሲሄድ የአትሞስፌር ግፊት ምን ያደርግ ይላል? ይቀንስ ይላል። ምክንያቱም የአየሩ መጠን ስለሚያደርግ እያነሰ ስለሚሄድ። ስለዚህ ከባህር ጠለል በላይ ወደ ላይ ከፍታ በጨመረ ቁጥር የአትሞስፌር ግፊት ምን ያደርግ ይላል? እየቀነሰ ይላል። ሌላው ወደ ላይ ከፍታ በጨመረ ወደ ህዋ ውስጥ ብዙ ርቀን መሄድ ከአትሞስፌር ንጣፍ በላይ በስትራቶስፌር መጨረሻ አትሞስፌሩ ግፊት እያነሰ ሄዶ መጨረሻ ላይ ምን ይሆናል? ዜሮ ይሆናል ማለት ነው። ከዚህ በላይ የሚገኝ አየር በጣም የሳሳ ስለሆነ መጠነቁሱ ዝቅተኛ ስለሆነ ግፊቱ ዜሮ ይሆናል ማለት ነው። ስለዚህ ለዛሬ ያዘጋጀውላችሁ ይሄንን ይመስል ነበር። በቀጣይ ጊዜ እስክንገናኝ ድረስ መልካም ጊዜ።